ሰብስክራይብ ቢሮ ፎር ፒፕል እንኳን ወደ ቡና ቻናል በሰላም መጣችሁ። ዛሬ የምናወራበት ነገር እንግዲህ ብዙዎቻችን እንደዛ ይሰማናል ብዬ አስባለሁ። በተለይ ደግሞ እኔ የሆነ ጊዜ ላይ የሞቲቬሽናል ቪዲዮዎች ሱስ ነበረብኝ። ላይክ አያለው አይደለም የሚባለው፣ በጣም ሱስ ነበረብኝ እና እንደዚህ አይነት ስሜት ውስጥ ሲሆን በጣም ይከብደኝ ነበር እና ምንም የማድረግ ፍላጎት የምታጡበት ጊዜ አለ። ላይክ ሊትራሊ ምንም ነገር ማለት ነው። ለምሳሌ እኔ ምንም አይነት ፍላጎት ባጣ ወይ የመብላት ወይ ፊልም የማየት ፍላጎት ይኖረኛል በየትኛውም ሰዓት ማለት ነው። እና አንዳንዴ ግን የሁሉም ነገር ፍላጎት ይጠፋባቸዋል። ኢደር እንዲህ ብላችሁ የምታውቁ ከሆነ ወይ ያበድኩ ነው ወይ አሞኛል ወይ የሆነ ነገር እየተፈጠረ ነው የምትሉበት አይነት ጊዜ ማለት ነው። እና እንደዚህ አይነት ሁኔታ ውስጥ ስትሆኑ ምን ማድረግ አለብን የሚባለውን ነገር ብዙ ጊዜ እኔ ሪሌት ሳደርግበት ነው መረጃ በጣም የሚጣፍጠኝ እና ዩኖው ላይክ ከራሳችሁ መረጃ ሲሆን ወይም ደግሞ ስሜቱን የምታውቁት ሲሆን መረጃ ብቻ አይደለም የሚሆነው አይደል፣ ህይወትም ነው የሚሆነው። እና የሆነ ጊዜ ላይ እንደዚህ አይነት ስሜት ውስጥ ነበርኩኝ። ምንም ነገር የማድረግ ፍላጎት አልነበረኝም። በተቻለ አቅም በጣም ራሴን አስገድጄ ነው ነገሮችን የማደርገው። በተለይ ደግሞ ቅድም እንዳልኳችሁ የምትወዱትንም ነገር ለማድረግ ፍላጎት ታጣላችሁ። እና ምንድን ነው የምናደርገው ምንም ነገር የማድረግ ፍላጎት ሳይኖረን ሲቀር በህይወት ውስጥ ነው። የመጀመሪያው ነገር ራሳችን ላይ ያለንን ኤክስፔክቴሽን ትንሽ ወረድ ማድረግ ይመስለኛል። ለምሳሌ እኔ ራሴ ላይ በጣም ብዙ ኤክስፔክቴሽን ያለብኝ፣ በጣም ምርጥ የመሆን ሰዎች ሳይሆን በጣም ምርጥ ሆኜ መታየት፣ የምሰራው ስራ ላይክ በተቻለ አቅም እኔ ሙሉ አቅሜን የተጠቀምኩበት እንዲመስለኝ፣ በአካባቢ ያሉ ሰዎች ስለእኔ የሚያስቡት ነገር በጣም ጥሩ እንዲሆን፣ ብቻ በጣም ብዙ አይነት ኤክስፔክቴሽን አደርጋለሁ ራሴ ላይ። በጣም ብዙ የምጠብቀው ነገር አለ እና አንዳንዴ በጣም ያደክማል። እጅግ በጣም ነው የሚያደክመው። ውይ ቢቀርስ የምትሉት አይነት ማድከም ማለት ነው። እና እንደዚህ አይነት ነገር ውስጥ ስትገቡ መጀመሪያ እኔ እንደ ጤነኛ አመለካከት ወይም ደግሞ እንደ ጤነኛ መፍትሄ የምወስደው ነገር ራሴ ላይ ያለኝን ኤክስፔክቴሽን ትንሽ ዝቅ ማድረግ ነው። ሁላችንም የሆነ አይነት ሾርት ካሚንግ አለብን። ሁላችንም የሆነ ዩኖ ላይክ በደንብ ማሻሻል ያለብን በህይወታችን በጣም ብዙ ቀጠሮ የሰጠ ነው ግን ያላሻሻልነው የሆነ ነገር አለ እና ሳምሃው ግን የሆነ ጊዜ ላይ ገፍቶ ይመጣል። እኛ ብቻ ደግሞ አይደለንም፣ በአካባቢያችን ያሉ ሰዎች እኛ ላይ የሚጠብቁት ነገር አለ። የሆነ አይነት ሰው ሆነን እንድንታይ፣ የሆነ አይነት አቺቭመንት እንድንሰጣቸው፣ በዚህ ደረጃ እኔ ሁሌም ጠንካራ ነኝ ብለን እንድናቀርብ፣ እንደዚህ አይነት ኤክስፔክቴሽን አለብን እና በተለይ ደግሞ ከማንም ሰው በላይ ራሳችን እኛ ላይ የምንጠብቀው ነገር ራሳችን ላይ ያስቀመጥነው ኤክስፔክቴሽን አንዳንዴ በጣም ብዙ ነው፣ ጤነኝነት አይመስልም። ለምሳሌ እኔ ራሴ ላይ ያስቀመጥኳቸው ኤክስፔክቴሽኖች አንዳንዴ በጣም ያስደነግጡኛል። ላይክ ኢቭን አንዳንዴ በጣም አርፍጄ መተኛት የምፈልግባቸው ቀናት ላይ እንቅልፍ አይወስደኝም። ላይክ እስከ አሁን ስንት ሰዓት ይሆናል? 30 ደቂቃ ነው ያረፈድኩት። እንደዚህ አይነት ነገሮች አሉ አይደል? እና የመልቀቅ አቅም በጣም ብዙ ነገሮችን ይሰጠናል። በተለይ ደግሞ ራሳችን ላይ ያለንን ኤክስፔክቴሽን በጣም ወረድ ማድረግ ማለት ነው። ሌላኛው ነገር ደግሞ ምንድን ነው እንዳልኩት ይሄ ህይወት በጣም ኤግዞስቲንግ የሆነ ቦታ ላይ እንደርሳለን። ሁሉም ነገር ትግል የሚመስለን ሁኔታ ላይ የምትወዱት ነገር ትግል ነው የሚመስላችሁ። በጣም ድሮ ቀላል የሆነ ምንም አይነት ኤፈርት ሳይጠይቃችሁ የምታደርጉት ነገር ትግል መሆን ይጀምራል። እና እንደዚህ አይነት ጊዜ ላይ በተቻለን አቅም ማልቀስ ከሆነ የፈለጋችሁት አልቅሱ። ህይወት ላይ በጣም ማማረር ከሆነ የፈለጋችሁት አማሩ። ሰዎችን መውቀስ ከሆነ የፈለጋችሁት ሰዎችን እውቀሱ። ግን እዛ ላይ አትቆዩ፣ በጣም ብዙ ጊዜያችሁን አትውሰዱ። ቢካዝ ምቾት አለው ሰውን መውቀስ፣ በጣም ምቾት አለው። እኔ እኮ በጣም መስራት እፈልግ ነበር፣ እኔ እዚህ ላይ ነው ያለሁት፣ እኔ በጣም ብዙ ነገር አደርጋለሁ፣ ግን እነሱ ትናንት ላይ የመጣ ሰው ምናምን ብለን እጣት መጠቆም በጣም ምቾት ያለው ስሜት ነው። እና ብዙ ጊዜ እዛ ላይ አትቁሙ፣ ምክንያቱም ይሄ ቪክተም የሆነ ፐርሶናሊቲ ይሄ እንድናሳድግ ያደርገናል። ተጠቂ ነን ብለን እንድናስብ፣ ሁሌም ቢሆን በህይወት እኔ ተጠቂ ነኝ የሚባለውን ስሜት እንድናሳድግ ያደርጋል። እና የምትፈልጉት ስሜት እንዲወጣ ፍቀዱለት። በጣም ከፍቷችሁ ከሆነ ያላችሁት እዛ ስሜት ላይ በጣም ነገሩን ለመልቀቅ ፍቃድ ይኖራችሁ። ምክንያቱም በጣም ብዙ ጊዜ ከዚህ በፊትም ብያቃለሁ፣ ሰረንድ የማድረግ ወይም ደግሞ እጅ የመስጠት አቅም በጣም ትልቅ ጥበብን የሚጠይቅ ነገር ነው ብዬ አስባለሁ። ግን እጅ መስጠት ሲባል ነገሩን ተቀብሎ እዛ መቆየት አይደለም። እጅ መስጠት ሲባል የመጣውን ነገር የማስተናገድ ድፍረት ነው ብዬ አስባለሁ። ከባድ ሁኔታ ውስጥ ከሆነ ያላችሁት አንዳንዴ ምን ይፈጠራል መሰላችሁ?
አቅቶት አይደለም ሰውነት ማድረግ ስላልፈለገ አይደለም ወይም ደግሞ ነገሩን እናንተ ማከናወን ስላልቻላችሁ ሳይሆን በቃ ደክሞታል አሁን ላይ ይሆን የተሻለ ነገር ፈልጋለሁ የሚልበት ጊዜ ሊኖር ይችላል እና ለእንደዚህ አይነት ሁኔታዎች እጅ መስጠት ለራስ ነፃነት ነው ብዬ አስባለሁ። ራሳችሁ ላይ የምትጠብቁትን ነገር ትንሽ ሎር ማድረግ አሁን ላይ ብደክም ችግር የለውም አሁን ላይ ነገሮችን ባላሳካ ችግር የለውም አሁን ላይ ጥሩናት ባልሆን ችግር የለውም አሁን ላይ ሪሌሽንሺፑ ላይ ላይክ ትልቋ ወይም ሁሉን ነገር የሚጫወሰውን ባልሆን ችግር የለውም የሚባል ብሬክ የምንወስድበት ጊዜ ያስፈልገናል ብዬ አስባለሁ እና እሱ ሁለተኛው ነገር ነው። ሁሌም ቢሆን ለራሳችን መፍቀድ ሁኔታ ውስጥ እንድንገኝ ለራሳችን ሁኔታዎችን አዳፕት የምናደርግበት የምንቀበልበት የምናይበት ተፈጥሮን የምንለቅበት ክፍተት እንዲኖር ማድረግ ነው። ሌላኛው ነገር ደግሞ ብዙ ጊዜ ለራሳችን ደግ አይደለንም ለሆነ ሰው ደግ ነን። ኢቭን ከሰዎች ጋር የሆነ ነገር ስናወራ ያን ሰው የማስቀይም ነገር መርጠን እናወራለን። ስራም ስንሰራ እንደዛ ማለት ነው። እና ራሳችን ላይ በጣም ብዙ ጊዜ ደግ አይደለንም። ራሳችን ላይ ካይንድ እንሆን ላይክ ትንንሽ ነገሮች እናደርግ። በየትኛውም ሁኔታ ውስጥ ሆነን እርግጠኛ ነኝ የሆነ ጥሩ እየሄደ ያለ ነገር አለ በህይወታችን። ሁሉም ነገር ይመሰቃቀል፣ ግን ዲስፓይት በጣም እየተበላሸ ያሉ ነገሮች ብዙ ቢሆኑም አንድ ግን ጥሩ የሆነ ነገር አለ። በጣም ብዙ ነገር ከባድ ቢመስልም አንድ ግን ላይክ በቀላሉ የምናደርገው ነገር አለ። ለምሳሌ ሁላችንም በቀላሉ ማድረግ የምንችለው ነገር መተንፈስ ነው አይደል? እንደዚህ አይነት ጊዜ ውስጥ ስትሆኑ ለራሳችሁ ደግነትን ፕራክቲስ የምታደርጉበት ነገሮችን አብዙ። ለእኔ ብሪዲንግ ወይም ደግሞ የትንፋሽ ልምምድ በጣም ትልቁ ነገር ነው። የትንፋሽ ልምምድ በጣም ብዙ ነገርን ያስተካክለዋል። እና ለራሳችሁ ደግ መሆን በጣም ብዙ ነገሮች ከባድ የሆነ ሁኔታ ውስጥ ሊሆኑ ይችላሉ፣ ግን አንድ ቀላል የሆነ ነገር በህይወቴ ምንድን ነው እሱን በቀን ውስጥ ማድረግ እችላለሁ። እንዳልኩት መተንፈስ በጣም ቀላሉ ነገር ነው፣ በየትኛውም ሁኔታ ውስጥ ብንሆን ማለት ነው። ሜዲካል ኮንዲሽን ላይ ያሉ ሰዎችን ሳይጨምር ማለት ነው። መተንፈስ ስራ የሚሆንባቸው መተንፈስ በጣም እንደ ትልቅ በረከት የሚሆኑ ሰዎችም አሉና ፈጣሪ ድረስላቸው ለነሱ። ግን ባለንበት ሁኔታ ማድረግ የምንችለውን አንድ ቀላል ነገር ማድረግ በጣም ትልቅ ነገር ነው ብዬ አስባለሁ። ሌላው ነገር አሁን እንዳልኩት እዛ ስሜት ውስጥ ለመውጣት የምታደርጉት ነገር አለ። ስሜቱን መቀበል፣ ሰዎችን መውቀስ፣ ትናንት ላይ በጣም መናደድ ምናምን። ከዛ ግን ስሜቱን የሚያባብሱ ሁኔታዎች ደግሞ በተመሳሳይ ሁኔታ እናደርጋለን። ለምሳሌ ሶሻል ሚዲያ ውስጥ ገብታችሁ ስሜቱን በጣም እንዲብስ የሚያደርጉ ኮንተንቶችን አትከተሉ። አንዳንዴ ምን አደርግ ነበር መሰላችሁ? በጣም ሲከፋኝ በጣም የሚያስከፋኝን ዘፈን መርጬ አዳምጣለሁ። which is በጣም ነው የሚያበሻው። ላይክ በጣም ሀዘን በሀዘን እንድትሆኑ ያደርጋችኋል። አንዳንዴ እንዲሁም የባሰ ሀዘን ውስጥ የገባችሁ እንዲመስላችሁ የሚያደርጋችሁ ሁኔታ ውስጥ ትገባላችሁ። ሌላው ነገር ደግሞ ሰዎች ፐርሰናሊ አይወስዱትም። ህይወታችሁን እንድታወዳድሩና የእናንተ ህይወት በጣም መሬት ላይ እንዳለ አድርጎ የሚያሳያችሁ የሶሻል ሚዲያ የሆነ ሰው የሆነ ኮንተንት ምንም አይነት ነገር ይሆን ላይክ እንደዚህ አይነት ነገሮችን ቶሎ እንትን አታድርጉ፣ በህይወታችሁ አታምጡ። በጣም ጥሩ ስሜት የማይሰጣችሁ ከሆነ ብሎክ አድርጉት። በህይወታችሁ በጣም ጥሩ ስሜት የማይሰጣችሁ ከሆነ አንፎሎ አድርጉት። ፐርሰናሊ ወስዱታል ብዬ አላሰበም። ኢቨን ቅድም እንዳልኳችሁ መጀመሪያ ሞቲቬሽናል ስፒች መስማት ሊሆን ይችላል። ቢካዝ አንዳንዴ እንደዚህ በጣም የሚያነቃቁ ንግግሮችን ስሰሙ በህይወታችሁ ማድረግ ያልቻላችሁትን ነገር ሊያስታውሳችሁ ይችላል። ላይክ ማድረግ ትችላላችሁ፣ መነሳት ትችላላችሁ፣ በህይወታችሁ ሁሉን ነገር መቀየር ትችላላችሁ። ያ ሁላችን መቀየር እንችላለን፣ ግን መቀየር ያልቻልንበት በጣም ህይወት ግዙፍ ሸክም መስላ የምታየን የሆነ ጊዜ ላይ ሆነን ስናዳምጠው ግን ከባድ ነው የሚሆነው፣ ቢካዝ እኛ ያልቻልን ስለሚመስለን ማለት ነው። እና ትልቁ ነገር በጣም ብዙ ሰው ረጅም ሰዓት ስልካችን ላይ ነን፣ በጣም ብዙዎቻችን። እና የምትጠቀሙትን ኮንተንት በጣም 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 ነቅታችሁ ይዩት። ላይክ ጥሩ ስሜት የማይሰጣችሁ ከሆነ እንዳልኩት ጥሩ ኮንተንትም ሊሆን ይችላል እኮ፣ በጣም ፖዚቲቭ ቫይቭ ያለው ኮንተንት ሊሆን ይችላል። ግን ላላችሁበት ሁኔታ ጥሩ ምግብ ካልመሰላችሁ፣ ሰፖርት የሚያደርገው ነገር ካልመሰላችሁ እሱንም ቀንሱ ማለት ነው። ሌላኛው በጣም ብዙ ጊዜ እንደ ተአምር የሚጠቅመኝ ነገር ምንድን ነው? ተፈጥሮ የራሷ መንገድ አላት። ሰዎችን ሂል የምታደርግበት ሰውነታችን የምታድንበት የራሷ መንገድ አላት። ላይክ ሳይንቲፊክሊ ላስረዳቸው የምችለው ነገር አይደለም፣ እኔም የምረዳው ነገር ስላልሆነ ማለት ነው። ግን የሚሰማን ነገር ነው ብዬ አስባለሁ። በጣም በተቻላችሁ አቅም እንደዚህ አይነት ስሜት ውስጥ ስትሆኑ ተፈጥሮን ለመቅረብ ሞክሩ። የተፈጥሮ የሆነ ተፈጥሮ ያለበት አካባቢ፣ በተለይ ደግሞ እኔ በግሌ በጣም ያረጁ ረጅም ዘመን የሆናቸው ዛፎች ያሉበት አካባቢ፣ ቢካዝ ዛፍ ሂል ያደርጋል ብዬ አስባለሁ። በጣም የማዳን አቅም አለው ብዬ አስባለሁ። እና ተፈጥሮ አካባቢ ላይ ስትሆኑ፣ በተለይ ደግሞ እግራችሁን አፈር ወይም ሳር ወይም የተፈጥሮ አካባቢ እንዲነካችሁ ማድረግ ምክንያቱ
ምክንያቱም የተፈጥሮ ማግኔቲክ የሆነ ኢነርጂ እንወስደዋለን ተብሎ ስለሚታሰብ በእግራችን ማለት ነው። እና ወደ ተፈጥሮ ቅረቡ፣ በጣም ብዙ ውሃ ለመጠጣት ሞክሩ። እንደዚህ አይነት ሁኔታ ውስጥ ስትሆኑ ላይክ በጣም ሲሊ ነው የሚመስለው፣ ምንም ነገር የሚቀይር አይመስልም ግን ትረስት ሚ በጣም ብዙ ነገር ነው የሚቀይረው እንደዚህ አይነት ነገሮች ማድረግ። እና በጣም ትልቁ ነገር ተፈጥሮን ካወራን አይቀር ደግሞ ምን መሰላችሁ፣ በህይወት ውስጥ ሂደት አለ አይደል? ሁሉም ነገር የራሱ የሆነ ሲዝን አለው። ለምሳሌ በጣም ጨረቃን እንድንወዳት የሚያደርገን ጨለማ ላይ ስለምትወጣ ነው። ቀኑን ላይ ጠዋት ብለን የምንጠራው ፀሐይ ስለሚወጣ ነው። የራሱ የሆነ ጊዜ ያላቸው ግን ጨረቃም የምትወጣበት ጨለማም የሚነግስበት ላይክ ብርሃን የሚወጣበት ፀሐይ በጣም የምትበራበት ክረምት የሚመጣበት ከዛ አበቦች የሚወጡበት ሁሉም የራሱ የሆነ ስዝን አለው በህይወት ውስጥ። እና ይሄ ነገር ለህይወት በጣም ትልቅ እይታን እንዲኖረን ያደርጋል ብዬ አስባለሁ። ለህይወት ትልቁ ውበቷ በየጊዜው ያለው ሳይክል ነው፣ የመለዋወጥ አቅሙ ነው። እና በህይወታችን ውስጥ መለዋወጥ አለ፣ ላይክ መውረድ አለ፣ መውጣት አለ፣ ማጣት አለ፣ ማግኘት አለ። እና እንደ ህይወት እንደ አንድ ስዝን መቀበል ብንችል፣ በህይወት ውስጥ ያለ አንድ ሰርክል ነው ብለን መቀበል ብንችል፣ ጨለማ በመሰለን ጊዜ በጣም ብርሃን እንድናደንቅ የሚያደርገን በጣም ትልቅ እውቀት እናገኛለን ብዬ አስባለሁ። ያጣን በመሰለን ጊዜ ስናገኝ ማግኘትን በጣም እንድናቀው የሚያደርገን እንደዚህ አይነት ነገሮች ናቸው። በጣም የተከዳን ከመሰለን በጣም ታማኝነት እንድንረዳ የሚያደርገን ትልቁ ለሰን እዛ ላይ ነው ብዬ አስባለሁ። እና ይሄ አንዱ የህይወት ፓርት ነው። ላይክ ስዝኖች አሉ፣ ወቅቶች አሉ፣ ወቅት ይቀያየራል። እና በህይወትም በስሜትም ወቅት ይቀያየራል። እና ትልቁ በጣም መቀበል ያለብን ነገር በህይወት ውስጥ በስሜት ውስጥ በኑሯችን ውስጥ ወቅቶች ሲቀያየሩ የመቀበል አቅም ነው። ከነዚህ ሁሉ ነገሮች ግን በጣም ነገሮችን በጣም የመቀየር አቅም ያለው ነገር የምስጋና ልምምድ ነው። የምስጋና ልምምድ ለማድረግ ሞክሩ። እኔ ጽፌ ነው ምስጋና የምለማመደው በጣም ብዙ ነገር ስለሚቀይርልኝ። በህይወቴ በጣም ትልቅ ስጦታ ነው ብዬ የማስበው ነገር ይሄ ነው። እንዳልኳችሁ በህይወት በጣም ከባድ ሁኔታ ውስጥ ልትሆኑ ትችላላችሁ። አንድ ቀላል ነገር ግን አለ በህይወታችሁ። በጣም መወጣት የማትችሉ ሸክም የተሸከማችሁ ሊመስላችሁ ይችላል፣ ግን አንድ የሆነ ደግሞ በጣም የሚቀላችሁ የሚያግዛችሁ እጅ አለና የምታመሰግኑበትን ነገር ለመፈለግ ሞክሩ። ምስጋና ነገሮችን ወይም መልካም ነገር የሚያድግበት በጣም ትልቁ መንገድ ነው እና በህይወት ውስጥ ምንም ነገር የማድረግ አቅሙ ወይም ኢነርጂው ሳይኖረን ሲቀር በጣም ኦቨርዌልምድ ስንሆን በጣም ህይወት ሲጨንቀን እኔ ፐርሰናሊ በግሌ የማደርጋቸው ነገሮች እነዚህ ናቸው። እስካሁን ያወራሁት ነገር የተወሰነ ነጥብ ይሰጣችኋሉ ብዬ አስባለሁ። ግን እዚህ ሁኔታ ላይ ከሆነ ያላችሁት፣ በህይወት ውስጥ በጣም ከባድ ሁኔታ ውስጥ ከሆነ ያላችሁት፣ በጣም የምወደው አባባል ይሄም ያልፋል። የማያልፍ ነገር የለም። ደስታም ሊያልፍ ነው የሚመጣው፣ ሀዘንም ሊያልፍ ነው የሚመጣው፣ ማጣትም ሊያልፍ ነው የሚመጣው። የማያልፍ ይመስላል ላይክ ያላችሁበት ሁኔታ በጣም ስለሚያከብደው፣ ግን ይህም ያልፋል። እስካሁን ስላደመጣችሁን አመሰግናለሁ። ቡና ቻናላችን ሰብስክራይብ አድርጉ። ቀጣይ እስክንገናኝ በራሳችሁ ቀለም ድምቅ በሉልኝ። አይ ላቭ ዩ ጋይስ ባይ።